የሲኦል እሳቱን ስቃዩን እያየች ለፍጥረታት ሁሉ ድንግል ሆይ ታዝናለች። ብቻውን ለሆነ ሰው ወዮለት ይላል። ብቻውን ለሆነ ሰው ወዮለት ማለት ያላገባ ሰው ወዮለት ማለት ነው። አይገርማችሁ? ያላገባ ሰው ወዮለት እኛን ማለት ነው። ለምን አለ? ቢወድቅ የሚያነሳው የለም። አሁን እኔ ለምሳሌ ባቴን ዘግቸውን ጸሎት ላይ ነው የሚሆነው። አባ ነው እንጂ ሙቶ ይሆናል የሚለኝ የለም። ወይ ጸሎት ላይ ይሆናል ወይ መጽሐፍ እየተመለከተ ይሆናል ይለኛል። ሙቶ ሊሆን ይችላል ብሎ የሚመጣለት አለ ሀሳቡ ራሱ። ስለዚህ ወዮለት ማለት መከራው ብዙ ነው ማለት ነው። ሶስት ሽርብ ገመድ አይበጠስም። ልጅ ማሳደግ እወቁ፣ አስተምሯቸው። ስድብ አታስተምሯቸው፣ ቂም አታውርሷቸው፣ ክፉ ነገር አታውርሷቸው። እናቱን እያሰደባችሁ አታሳድጉት። ትፍበል ትፍበል ኤት አባቷ እናት ግን በል አባት ግን ኤት አባቱ ሳይ አሽር ድመቲቱም በላት ሲሉት ነገ እናንተን ቅንጭላታችሁን። ምክንያቱም ዛሬ ዱላ እየተማረ ነው ያደገ። አሁን አገራችን እየተበደለች ያለችው አሳዳጊ በበደላቸው ሰዎች ነው። በእውነቱ ማለት እናቱ አሳምራ ያሳደገችው ሙሴማ አደራህማ አደራ ሆዴን ሞላ ብለህ ይህን ህዝብ እንዳትተው እያለች ያሳደገችው ሰውማ 600,000 ህዝብ ነው ከባርነት ይዞ ሀገር የገባ። መልካም እናት እንፈልጋለን። በዚህ ዘመን መልካም አባት ያስፈልገናል። ልጅ አሳድጎ የሚተካ ለጥሩ ምንኩስና የሚያበቃ ለጥሩ ክህነት የሚወልድ ጥሩ ካህን የምትወልድ እናት እንፈልጋለን። ጥሩ መነኩሴ የምትተካ ጥሩ ጳጳስ የምትተካ ገሎ ጳጳስ አርጉኝ የማይል ሰርቆ አርጉኝ የማይል ሌባ የማይሆን ሙዳየ ምጽዋት የማይገለብጥ ዘረኛ ያልሆነ የክርስቶስን መንጋ በጎጥ የማይከፋፍል አባት እንድናገኝ እናት እንፈልጋለን። ከብቸኝነት ሁለት ሰው ይሻላል፣ ከሁለት ሰው ደግሞ ሶስት ሰው ይሻላል። ብቻውን የሆነ ሰው ግን ምን ይላል ማለት ነው? አቅምን ያጣል። ቢወድቅ የሚያነሳው የለም። ጠላት ቢነሳበት የሚጋርድለት የሚረዳው የለም። ቤቱም ቀዝቃዛ ነው፣ በልቶም አይጠግብም። መብራት ቢበራ ጨለማ ነው፣ ለብሶም አይሞቀውም። ብቻውን ያለ ሰው ማለት ነው። ለሰይፍ ልብሱ ሰገባው ነው፣ ለወፍ ልብሱ ላባው ነው፣ ለሰው ልብሱ ሰው ነው ይላል። ወድቆ ይነሷል በእጅ ቆይቶ ይከብሯል በልጅ ነው። ተርቦ ቢያሳድጉት ልጅ ምን ያደርጋል? ረሃብ ይከላል፣ ይጦራል። እናት አባትን መጦር ከቅድስና ስራዎች አንዱ ነው። እናቱን ሳይጦር ቢመነኩስ እንኳን ገዳምም እንዳይቀበሉት ነው የሚለው። እንደ ይስሐቅ ያለው ልጅ ሲደርስ ደፍተህ ረደኝ በአንገቴ የሚል ባፌ ደፍተህ ረደኝ ከፈጣሪ ጋር እንዳትጣላ ያለ፣ እንደ ያዕቆብ ያለ ልጅ አባቱን አርዶ ረሃብ የሚያርቅ አብልቶ የሚመረቅ ክርስቶስ አባቱን እንዳከበረበት ክብር አድርጎ አባቱን የሚያከብር ልጅ እንዲህ ያለ ልጅ ሲገኝ አለ ቤቱን የሚነቀንቀው የለም። ስለዚህ እናት አባት ልጅ ሁነው እነዚህ አይበጠሱም። ህሊናችንን ንጹህ ማድረግና ከጠማማነት መራቅ እግዚአብሔር እንድናይ ይረዳና ልቡናቸውን ያነጹ ሰዎች እነሱን ውዳን ክቡራን ናቸው እግዚአብሔርን ያዩት ዘንድ ይቻላቸዋልና ተብሎ እንደተጻፈ የኢትዮጵያ ምንጊዜ መጠጊያዋ ሃይማኖትና ምግባር ምንጊዜ መጠጊያዋ። አሁንም ወደ እግዚአብሔር እንመለስ። ብቻችንን አንዘልቀውም። ይህንን ውጊያ የዲያብሎስን ውጊያ አንዘልቀውም። የተከፈተውን ዘንዶ አናመልጠውም። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። ቅድመ ዓለም የነበረ ይህንን ዓለም በካህሊነት የፈጠረ ይህንን ዓለም በቸርነቱ ያዳነ በይቅርታው ዓለምን የሚመግብ የባሕርይ አምላክ ፈጣሪያችን መድኃኒታችን ኢየሱስ ክርስቶስ በሀብት ስቦ በረድኤት አቅርቦ በቅዱስ ቦታው ስለሰበሰበን ስለ ቸርነቱ ሁሉ ከባሕርይ አባቱ ከአብ ከባሕርይ ሕይወቱ ከመንፈስ ቅዱስ ጋር አንድ ለምትሆን መንግሥቱ ክብር ምስጋና ይግባው። አምላክን የወለደችልን የድኅነታችን ምክንያት የቁርባናችን መሶብ የብርሃናችን ምስራቅ እናታችን ድንግል ማርያም ወላዲተ አምላክ መሠረተ ቤተ ክርስቲያን የሚባል ቅዱስ መስቀሉ ሌሊትና ቀን ቅድስት ቤተ ክርስቲያንን የሚጠብቁ እሳታውያን መላእክት በሃይማኖት እግር ጸንተን የቆምንባቸው መሠረተ ቤተ ክርስቲያን የሚባሉ ነቢያት ሐዋርያት በደማቸው ቤተ ክርስቲያንን ያስጌጡ ሰማዕታት የምንኩስናቸው መዓዛ በቤተ ክርስቲያን የሚጣፍጥ ጻድቃን አባቶቻችን ሊቃውንት
ቅዱሳን ሁሉ በረከታቸው ይድረሰን። የቅዱስ ያሬድ ረድኤቱ ከሁላችን ጋር ይሁን። የተወደዳችሁ አባቶቻችን፣ የተከበሩ አባታችን መምህር አባ ገብረስላሴ የርዕሰ ገዳማት ወአድባራት ጣና ቅዱስ ቂርቆስ የአባቶችና የእናቶች አንድነት ገዳም አበምኔት፣ የተከበሩ አባታችን መምህር አባ ፍሬ ስብሐት፣ የተከበሩ አባታችን መጋቤ ሥርዓት ቆሞስ አባ ግብረ ማርያም የሐሙሲት ወረዳ ቤተ ክህነት ሥራ አስኪያጅ፣ የተከበሩ አባታችን ሊቀ ጉባኤ መምህር ገብረ ማርያም የአፈራ ዋናት ወረዳ ቤተ ክህነት ሥራ አስኪያጅና የቅኔ መምህር፣ የተወደዳችሁ ሊቃውንተ ቤተ ክርስቲያን፣ የኢትዮጵያ መመኪያና ጠባቂ ከሚባሉ ገዳማት መካከል የማኅበረ ሥላሴ ገዳም አበምኔት የሆኑት ከዚህም ቀድሞ አበምኔት የነበሩት መምህር አባ ወልደ ሰንበት፣ አባቶች የገዳሙ መነኮሳት፣ እናቶች መነኮሳያት፣ ሊቃውንተ ቤተ ክርስቲያን በየማዕረጋችሁ፣ ካህናት አባቶች፣ ዲያቆናት ወንድሞች፣ የእግዚአብሔር ቤተሰቦች የምትሆኑ ክርስቶስ የሚወዳችሁ እናንተም የምትወዱት ሁላችሁ ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። መከራችንን ተቀብሎ ሰላሙን የሰጠን ፈጣሪያችን መድኃኔ ዓለም ክብር ምስጋና ይግባው። ሁላችሁንም እንኳን አደረሳችሁ። እንደ እግዚአብሔር ፈቃድ ባለን ጊዜ እግዚአብሔር እንደወደደ እንማማራለን። የምንማማርበት የትምህርት ርዕስ የሚሆነው እስመ ፈትል ስሉስ ፍጡነ እይትበተክ በሚል ርዕስ ነው። በሦስት የተገመደ ገመድ አይበጠስም። እስኪ በሉ ሁላችሁም በል። ሰው እኮ ለቀረርቶ እንኳን ድምፅ ያወጣል። ምኑ ናችሁ ነው ሁላችሁ? ቆይ አሁን በደንብ አድርጋችሁ ትላላችሁ። በሦስት በሉ የተገመደ ገመድ አይበጠስም። ሶስተኛ ሁለተኛ በሦስት የተገመደ ገመድ አይበጠስም። ሶስተኛ በሦስት የተገመደ ገመድ አይበጠስም። መጽሐፈ መክብብ ምዕራፍ 4:12 ያዙ ሁላችሁም። እንዴ ስልክ ቁጥር ሸምድዱ ሲሏችሁ ነው የምትዙ እናንተ። ያዙ መጽሐፈ መክብብ በሉ ሁላችሁ በሉ ምዕራፍ 4:12 አሁን ቅዱስ ያሬድ የግዕዝ አባት ስለሆነ ምዕመናን ሁሉ ጥቅሱን በግዕዝ ያዙ። ዛሬ እስመ ፈትል ስሉስ በሉ እይትበተክ። እስኪ ምዕመናን ብቻ በሉ፣ ሊቃውንት ዝም በሉና እስመ ፈትል በሉ ስሉስ እይትበተክ። በጣም ግሩም ነው። አበጥራቸውታል። እውነቴ ነው። በጣም ግሩም። እስኪ ደግሞ ሊቃውንቱ ጋር እስመ ፈትል ስሉስ በሉ እይትበተክ። በአማርኛ ምንድን ነው? በሦስት የተገመደ ገመድ አይበጠስም። እርሷን እንዳትረሱ እንግዲህ ለሰውላ እንድትነግሩ። እሺ፣ ይህን የተናገረው ሰሎሞን ነው። ሰሎሞን ወልደ ዳዊት መጽሐፈ መክብብ ምዕራፍ 4:12 ላይ የተናገረው ኃይለ ቃል ነው። ሰሎሞን ማለት ሰላማዊ መስተሳልም፣ የሰላም ሰው፣ የፍቅር ሰው ማለት ነው። እንደዚህ የተባለበት ምክንያት አባቱ በነፍስ መግደልና የወንድ ሚስት በመቀማት ከእግዚአብሔር ጋር ተጣልቶ ከቆየ በኋላ ንስሐ ገብቶ የእግዚአብሔር ባለሟል ሆኖ ቅዱስ ዳዊት ከእግዚአብሔር በታረቀበት ወራት ስለወለደው ስሙን ሰሎሞን ሰላማዊ ብሎታል። በዚሁም ምሳሌ 40 ዘመን ኢየሩሳሌምን ሲያስተዳድር ሁከት ያልበዛበት የጸና መንግሥት የነበረው ንጉሥ ስለሆነ ሰላማዊ ተብሏል። ይኸውም የክርስቶስ ምሳሌ ይሆን ዘንድ ነው። ሰሎሞን የኢየሩሳሌም ንጉሥ እንደሆነ ክርስቶስም የኢየሩሳሌም ሰማያዊት የኢየሩሳሌም ምድራዊት ንጉሠ ነገሥት ነው። በሰሎሞን ዘመን ሰላም እንደመጣ ክርስቶስም በዘመኑ ሰላምን ሰጥቷል፣ እውነተኛውን ሰላም። ስለዚህ ሰሎሞን ከንስሐ በኋላ 5 መጻሕፍትን የጻፈ የበረከት የፍቅር ሰው ታላቅ ሰው ነው። ከጻፈው መጽሐፍ አንዱ መጽሐፈ መክብብ ነው። እዚህ ምዕራፍ 4 ላይ ምን ብሎ ይናገራል መሰላችሁ? ይሄይስ ክልኤቱ አንድና ብዙ አልጠነቀቅም። ይሄይሱ አላለም። ይሄይስ ክልኤቱ እምኀዱ
ከሁለት ሰው አንድ ሰው ይሻላል፣ ከአንድ ሰው ሁለት ሰው ይሻላል ይላል ሰሎሞን። ከአንድ ሰው ሁለት ሰው ይሻላል። እንደምን ሆነው ስራቸው ያማረ እጃቸው መልካም የሆነ ከአንድ ሰው ሁለት ሰዎች ይሻላሉ። ለመ ወድቀ አሃዱ ያነስኦ ካልኡ፣ አንዱ ቢወድቅ ሌላው ያነሳዋልና ሁለት ከአንድ ሰው ሁለት ሰው ይሻላል። አንዱ ቢወድቅ አንዱ ያነሳዋል። ወሶበ ይነውሙ ይትማወቁ፣ አብረውን በተኙ ጊዜ ይሞቃቸዋል። ሁለት ሰዎች አንድ ቤት ከሆኑ ይሞቃቸዋል። አሌ ሎጡ ለአሃዱ፣ ብቻውን ለሆነ ሰው ግን ወዮለት። እስመ ለመ ወድቀ አልቦ ዘያነስኦ፣ ቢወድቅ የሚያነሳው የለምና ብቻውን ለሆነ ሰው ወዮለት። እነዚያ ግን ምን ያደርጋል ይላል። ለመ ጸና ክሌቱ ይትቃወምዎ፣ አንድ ጠላት ቢነሳባቸው ሁለቱ ይቃወሙታል፣ ተከራክረው ይረቱታል፣ ድል ይነሱታል ሁለት ሰዎች። ሶስት ከሆነ ደግሞ መልካም ነው ይልና ሶስት ከሆኑ ድል ይነሳሉ። ለምን? እስመ ፈት ልስሉስ ፍጡነ ይትፈተክ፣ በሶስት ሽርፍ ጅራፍ ሲፈተል ሶስት ሽርፍ የሚሆን ለምን ይመስላችኋል? ለምንድን ነው? ጸንቶ እንዲገርፍ ነው። አይደለም እንዴ? እንዳይበጠስ ጅራፍ በሶስት ሽርፍ ነው የሚገመደው። ስለዚህ ሶስት ሽርፍ ከሆኑ አይበጠስምና ሶስት ሲሆኑ ደግሞ አንድኛቸውን ጽናት ይኖራቸዋል። ስለዚህ ከብቸኝነት ሁለት ሰው ይሻላል፣ ከሁለት ሰው ደግሞ ሶስት ሰው ይቻላል። ብቻውን የሆነ ሰው ግን ምን ይላል ማለት ነው? አቅምን ያጣል። ቢወድቅ የሚያነሳው የለም፣ ጠላት ቢነሳበት የሚጋርድለት የሚረዳው የለም። ቤቱም ቀዝቃዛ ነው፣ በልቶም አይጠግብም። መብራት ቢበራ ጨለማ ነው፣ ለብሶም አይሞቀውም። ብቻውን ያለ ሰው ማለት ነው። ለሰይፍ ልብሱ ሰገባው ነው፣ ለወፍ ልብሱ ላባው ነው፣ ለሰው ልብሱ ሰው ነው ይላል ሊቁ ሲናገር። ለሰው ልብሱ ሰው ነው። ሰይፍ ሰገባውን ይለብሳል፣ ወፍ ላባውን ይለብሳል፣ ሰው ደግሞ ሰውን ይለብሳል። ሰው የሌለው ሰው ራቁቱን ነው። ሰው ነው ዋናው ነገር ማለት ነው። እንኳን ተመልከቱ፣ እንኳን ለሰው ለእግዚአብሔር ጌጡ ሰው ነው። ከፈጠረው በኋላ ማለት ነው። ከፈጠረው በኋላ ወኩሎ ተከለ ለሰርጎ ዓለም በስምረት እቁም፣ በማይናወዝ በጽኑ ፈቃዱ ሁሉን ለዓለም ጌጥ አድርጎ ነው የፈጠረው። የሰው ልጆች ተመልከቱ ምንድን ናቸው? ተስካረ ገብረ ለስባቲሁ፣ እግዚአብሔር ለስሙ መታወቂያ ለስሙ መታሰቢያ ሰውን ነው የፈጠረ። ሰውን እናይና እግዚአብሔርን እናውቀዋለን ማለት ነው። ሰው የእግዚአብሔር መታወቂያ ነው፣ የእግዚአብሔር ምስክር ነው፣ የእግዚአብሔር ምልክት ነው። እግዚአብሔር እኮ ራሱ ለብሶ የመጣ ሰውን ነው። ቃል ስጋ ኮነ ወሐደረ ላዕሌነ፣ ቃል ስጋ ኮነ አለ። ቃል ስጋ ሆነ፣ የማንን ስጋ ለበሰ? የአንበሳን፣ የበሬን፣ የላምን፣ የበግን እንዳንል ወሐደረ ላዕሌነ አለ ሐዋርያው። የእኛን ስጋ ነው የለበሰው። አያችሁ፣ እግዚአብሔር እንኳን ጠላቱን ይውላችሁ፣ አርበኛ የጦር ልብሱን ለብሶ እንደሚዋጋ ክርስቶስ ዲያብሎስን የተዋጋው የሰውን ስጋ ለብሶ ነው። ስለዚህ ተመልከቱ፣ እንዲህ አድርጎ ስጋ ለብሶ ዲያብሎስን ድል ነሳው። ክርስቶስ ራሱ የተዋጋ ሰውን ለብሶ ነው። ሰውን ማለት ማለት ነው፣ ሰውነትን ማለት ሰውነትን። እንኳን እኛ ፍጡራን እግዚአብሔር እንኳን አጋንንትን ድል የነሳቸው ሰው ለብሶ ነው። ከሰው የተነጠለ ሰው ክብር የለውም። ሰው የሚጠላ ሰው በእግዚአብሔርም በሰውም ዘንድ የተጠላ ነው። ፍጡራን ሁሉ ይጠሉታል፣ ከሰው የተጣላ ሰው እና ሶስት ሽርብ ገመድ አይበጠስም፣ ብቻውን ለሆነ ሰው ወዮለት ይላል። እንዲሁ ግን ላይ ላዩን ነው አሁን እስካሁን ያመጣኋችሁ ማለት ነው። ወደ ውስጥ ስንገባ ብቻውን ለሆነ ሰው ወዮለት ማለት ያላገባ ሰው ወዮለት ማለት ነው። አይገርማችሁ? ያላገባ ሰው ወዮለት፣ እኛን ማለት ነው። ወዮለት ለምን አለ? ቢወድቅ የሚያነሳው የለም። አሁን እኔ ለምሳሌ ባቴን ዘግቸውን ጸሎት ላይ ነው የሚሆነው አባ ነው እንጂ ሙቶ ይሆናል የሚለኝ የለም። ወይ ጸሎት ላይ ይሆናል ወይ መጽሐፍ እየተመለከተ ይሆናል ይለኛል።
ሙቶ ሊሆን ይችላል ብሎ የሚመጣለት አለ ሀሳቡ ራሱ። ስለዚህ ወዮለት ማለት መከራው ብዙ ነው ማለት ነው። ሀገር ለአንዱ ምንድን ነው? ብቸኝነት። ብቸኝነት አንዱ ትልቅ ገርል ነው፣ ጽኑ ገርል ማለት ነው። ሔዋን አዳምን የረዳቸው አንድ ብቸኝነቱን በማራቅ ነው ይላል። ብቸኝነቱን በማራቅ ረድተዋለች። ስለዚህ ከገርላት አንዱ ልክ እንደ ስግደት፣ እንደ ጾም፣ እንደ ጸሎት አንዱ ገርል የሚባለው ብቸኝነት ነው። ብቻውን ለኖረ ሰው ወዮለት። የሚያማክረው የለውም። ቢርበው ይህን ምን ላሻሽልል የሚለው የለውም። ቢያመው ምን ክንባሰህ የሚለው የለውም። ብቻውን ለሆነ ሰው ወዮለት።